ሃይ ጋይስ ሊዮ ነኝ ከሊዮ VFX። እንግዲህ ብዙዎቻችሁ በፌስቡክ እንደጠየቃችሁኝ መልስ ይዤላችሁ መጥቻለሁ። ጥያቄያችሁም ደግሞ እንዲህ ነበር፣ እንግሊዘኛ አንደርስታንድ ማድረግ ይችላልው መስማትም ይችላልው እና እነዚህ አይነት ትምህርቶችን ኦንላይን በቪዥዋል ኢፌክት በፊልም ኢንዱስትሪ ዙሪያ እንዴት መውሰድ ይችላልው ኮርስ ኦንላይን እና እንዴት ነፃ ትምህርትስ ኦንላይን ማግኘት ይችላልው ይብላችሁኝ ነበርና እንግሊዘኛ እንግዲህ አንደርስታንድ ለምታደርጉና ለምትሰሙና ተከትላችሁ ትምህርቱን መሰልጠን ለምትፈልጉ ነፃ ድረገጾችንና ከፍላችሁ የምትማሩባቸው ድረገጾችን ይዤራችሁ ቀርቤያለሁ። አብረን እንቆይ። እንግዲህ የመጀመሪያው ብዙዎቻችሁ ፋሚሊየር እንደምትሆኑ ገምታለሁ፣ ቪዲዮ ኮፓይለት ነው። በአንድሩ ክሪመር ፋውንድ የተደረገ እሱ ላይ የአፍተር ኢፌክት ትምህርት እናገኛለን። የተለያዩ ፕላጊኖችም አሉት ከአፍተር ኢፌክት ጋር አብረው የሚሰሩ ፕላጊኖችን የሚሰጣል። የተለያዩ ነፃ ፕላጊኖችም አሉት የሚሰጣቸው እሱ ማለት ነው። በየጊዜው ነፃ ፕሮጀክቶችን የሚሰጣል። ትምህርቶቹ ቲዩቶሪያል የሚለው ላይ ሄዳችሁ ትምህርቶቹን ከአንድ ጀምራችሁ ማግኘት ትችላላችሁ። ሲጀምሮ አሁን ከታች ጀምሮ እንደምታዩት ከአንድ ከቤዚክ ከጀምሮ እሱን ማግኘት ትችላላችሁ። እንደገና ደግሞ በአፍተር ኢፌክት ለመጀመሪያ ጊዜ የሆናችሁና እንግሊዝኛ የምችሉ እዚህ ጋር በግራ ጎን ቤዚክ ትሬኒንግ የሚለውን ቤዚክ ትሬኒንግን ሄዳችሁ ከመጀመሪያው ጀምራችሁ ቤዚክ ትሬኒንጎቹን ማግኘት ትችላላችሁ ማለት ነው። እዚህ ጋር ብዙ ፕሮጀክቶች በኢትዮጵያ ውስጥ በተለያዩ ፊልሞች ላይ እና ሙዚክ ክሊፖች ላይ የሱ ፕሮጀክቶች ተጠቅመውታል። ለምሳሌ ይሄኛው የቴዲ አፍሮ ጥቁር ሰው የሚለው ላይ ኢንትሮ ላይ ተጠቅመውበታል። ይሄንን እዚህ ጋር ታዩታላችሁ እና ይሄ በጣም ሞስት ኮመን የሆነ ነው። ሞስት ኮመን የሆኑ ፕሮጀክቶችን በነፃ ይሰጣል። ፕሮጀክቶቹን እየቀያየራችሁ ለራሳችሁ መጠቀም ትችላላችሁ ማለት ነው። ይሄኛው አንደኛው ነው። ሁለተኛው የነፃው እንደገና ራሱ አዶብ ላይ ሄዳችሁ የተለያዩ አዶብ ቲቪ ላይ ስትገቡ የተለያዩ ኮርሶችን እያንዳንዱን እየጫናችሁ በፎቶሾፕ፣ ላይትሩም፣ በምትፈልጉት አዶብ ፕሪሚየር በምትፈልጉት ላይ የተለያዩ ኮርሶችን አዶብ ቲቪ ላይ ገብታችሁ ማየት ትችላላችሁ። እንዲሁም ደግሞ ሌላ ነፃ ሬድ ጃይንት የሚባለው ነው። ሬድ ጃይንትም እንደዚሁ ፕላጊኖችን ለአፍተር ኢፌክት ፕላጊኖችን የሚሰራ ካምፓኒ ነው። የተለያዩ ሶፍትዌሮችን ኢፌክቶችን ይሰራል። እንደገና ደግሞ የተለያዩ ክሬት ማድረግ የሚችሉ ወደፊት በትምህርቶቻችን አንዳንድ የእነሱንም ፕሮዳክት እንዴት እንደምንጠቀም አሳያቸዋለሁ በቀላል መንገድ እና አንዳንድ አማርኛ ብዙ ጊዜ አንዳንድ ሶፍትዌሮች አማርኛውን አይቀበሉም እና እንዴት አድርገን ለየት ባለ መንገድ አማርኛን እንዲቀበል እናደርገዋለን። ሶፍትዌሩ እንዴት አማርኛውን እንዲሰራ አማርኛውን ፊደል በምን አይነት ባቀርብለት ነው ሶፍትዌሩ የሚቀበለው የሚሉ አንዳንድ ቴክኒኮችን እና ትሪኮችን ከተማርኳቸው እነሱን በድረገጼ እና በዩቱብ ቻናሌ ላይ ሼር አረጋችኋለሁ ወደፊት እና እዚህ ላይ የተለያዩ የፕላጊናቸውን ትምህርቶች እና እንዲሁም የፊልም ቴክኒኮችን ትማራላችሁ። ይሄ እንዳለ ፍሪ ነው፣ እየገባችሁ መማር ብቻ ነው። ጊዜ ካላችሁ ይሄንን መማር ትችላላችሁ። እንዲሁም ደግሞ እንዲሁ ነፃ ቦሪስ ነው። ቦሪስ ኢፌክት በብዛት ለቪዲዮ ኤዲተሮች የሚጠቀሙበት ፕላጊን ነው። እሱም ከአፍተር ኢፌክት ጋር አብሮ ይሰራል። ከተለያዩ ሶፍትዌሮች ጋርም የቪዲዮ ኤዲቲንግ ሶፍትዌሮች ጋርም አብሮ የሚሰራ ፕላጊን ነው። አንዴ ፕላጊኑን ካደረጋችሁ በኋላ ብዙ ነገሮችን ይሰራል በፊልም ዙሪያ። በዚሁም መካከል እንዴት አጠቃቀማቸውን ከመናገራቸው ባሻገር እንዴት ፊልም እንደሚሰራ ልምድን ትወስዳላችሁ። ከለር እንዴት ከለር ግሬዲንግ እንዴት እንደሆነ ከለር ኮሬክሽን እንዴት እንደሆነ ኢፌክቱን እንዴት አድርገን ከፊልም ጋር እንዴት እንደምንጠቀም ስሎ ሞሽን የተለያዩትን በቃ በፊልም ዙሪያ ላይ ያሉትን ቴክኒኮች በሆሊውድ ስታንዳርድ ያሉት የፊልም ቴክኒኮችን ጠቅላላ ትማራላችሁ። አሁን በመጨረሻ ላይ የማሳያችሁ ሁለት ተከፍለው እኔ ኮርስ ከፍዬ ኮርስ የወሰድኩባቸው ኦንላይን ትምህርት ቤት ነገሮች አሉ። በአመት እና በወር የሚከፈላላቸው አንዴት እሱን ትከፍሉና ገብታችሁ ሁሉም አይነት ኮርስ መውሰድ ትችላላችሁ። ይሄ linda.com የሚባለው linda.com ኦንሊ በቪዥዋል ኢፌክት ዙሪያ ብቻ አይደለም፣ በተለያየ በቢዝነስ ማርኬቲንግ፣ በሚዲያ፣ በብዙ አይነት ትምህርቶች ላይ ኦንላይን ኮርስ መውሰድ ትችላላችሁ። በኦፊስ ዙሪያ ጠቅላላ በብዙ አይነት ኮርሶችን እዚህ ጋር ይዟል። እዚህ ጋር ተመዝግባችሁ ሳይን አፕ ታደርጉና ትመዘገቡና ሳይን አፕ አድርጋችሁ ስታንዳርድ አለው፣ ፍሪ ትራያል አለው። ፍሪውን መሞከር ትችላላችሁ ከፈለጋችሁ ለአስር ቀን እና ካያችሁት የምትፈልጉት ኮርስ ካለ መጠቀም ትችላላችሁ። በቪዥዋል ወይም በሲኒማቲክ ዙሪያ ላይ ያለ ድረገጽ ከፍላችሁ መጠቀም የምትፈልጉት ደግሞ ሌላው ዲጂታል ቱተርስ ተብሎ በፊት የሚታወቀው አሁን ፕሉራል ሳይት ተብሎ የተቀየረው ድረገጽ ይህንን ነው። ቤዚኩ 29 ብር በወር ነው። ደግሞ አድቫንስ የሆነው ደግሞ $50 በወር ነው የምትከፍሉበት። በአመት አንዴ ስትከፍሉ ዋጋው ይቀንሳል። ከዛ በኋላ የፈለጋችሁትን አይነት ሶፍትዌር
እስከ ፕሮጀክት ፋይሉ መማር ትችላላችሁ። ሁሉንም በቃ በሆሊውድ ስታንዳርድ የሚሰሩ ማንኛውንም ሶፍትዌሮችን እንዳለ መጠቀም ትችላላችሁ። እነሱ ጋር ደግሞ ስትመዘገቡ እነዚህ ለስቱደንት የሚሆኑ ሶፍትዌሮችን በእነሱ በተመዘገባችሁበት እነሱ ጋር በምትማሩበት በተመዘገባችሁበት የተለያዩ ሶፍትዌሮችን በተማሪ በሱ ማውረድ ትችላላችሁ ማለት ነው። ሶፍትዌሮችን መማር ትችላላችሁ ማለት ነው። የተለያዩ ፕሮጀክት ፋይልም አብረው ይሰጧቸዋል ከፊልሙ ጋር። እነዚህ የምታያቸውን ጠቅላላ ማስተማር ብቻ ይሆን ሳይሆን እነዚህንም በነፃ የማግኘት እድል አላችሁ እና ለራሳችሁ ወደፊት ቀይራችሁ ለምትሰሩት ፊልምና አኒሜሽን መጠቀም ትችላላችሁ ማለት ነው። እንግዲህ ይሄ እንደጠቀማችሁ እርግጠኛ ነኝ። እነዚህን ድረገጽ ላይ ሄዳችሁ ብትማሩ ጥሩ የተሳካለት የፊልም ዳይሬክተር ወይም አኒሜተር፣ ቪዥዋል ግራፊክ ዲዛይነር እንዲሁም ደግሞ በተለያየ ትምህርት ላይ መማር የምትፈልጉ እንዲሁ ሊንዳ ኮም ላይ ገብታችሁ የተለያየ ትምህርት መቅሰም ትችላላችሁ። አንድ ነገር ግን ማስታወሳ የምነግራችሁ ምንድን ነው፣ ምናልባት አሁን ኮሌጅ ሄዳችሁ ለኮሌጅ ከፍላችሁ መማር አትችሉ ይሆናል። እነዚህን ኮርሶች ከጨረሳችሁ በኋላ ግን ሄዳችሁ ከእያንዳንዱ ካምፓኒ፣ ለምሳሌ አዶብ የራሱ የሆነ ሰርቲፊኬሽን አለው እና ሄዳችሁ ሰርቲፋይድ መሆን ትችላላችሁ። ሰርቲፋይድ ግራፊክ ዲዛይነር መሆን ትችላላችሁ እና ሰርቲፋይድ ለመሆን 150 ብር ከፍላችሁ ኮሌጅ ውስጥ ይልካችኋል። እውቀቱ እንዳላችሁ ተመዝኖ ካለፋችሁ ሰርቲፊኬቱን ይሰጣችኋል። በዛ ሰርቲፊኬት ስራ ማግኘት ትችላላችሁ እና ብዙዎቹ እነዚህ ኦንላይን ትምህርት ቤቶች ሰርቲፊኬት ነው የሚሰጧችሁ። ስትጨርሱ ትምህርቱን ለሰርቲፊኬሽኑ ተመዝግባችሁ የሚከፈለውን ከፍላችሁ ፈተናውን ትወስዳላችሁ። እነሱ ሁሉንም ያዘጋጃችኋል። ለፈተና የሚሆነውን ኮርስ ሁሉ በዛው በኮርስ ውስጥ ታገኙታላችሁ። ከዛ ስትጨርሱ አዶብ ሰርቲፋይ ትሆናላችሁ። የተለያዩ ነገሮችን መስራት ትችላላችሁ። የራሳችሁንም ፕላጊን አድርጋችሁ የተለያዩ ፕሮጀክትን እየሰራችሁ ኦንላይን መሸጥ ትችላላችሁ ማለት ነው። እንግዲህ ይህን ይመስላል የዛሬው። ጥያቄዎቻችሁን ብዙዎቻችሁን እንደመለስኩላችሁ እርግጠኛ ነኝ። ያልመለስኩት ጥያቄ ካለና በእንደዚህ አይነት ላይ ማወቅ የምትፈልጉት ካለ በፌስቡክ ላኩልኝ። አመሰግናለሁ። ሊዮ ነኝ ከሊዮ ቪኤፍኤክስ። ሰብስክራይብ ማድረግ እና ሼር ማድረግ አትርሱ። ባይ ባይ ጋይስ።